ጤና ይስጥልኝ ውድ ቻናሌ ተከታዮች፣ እንዴት ናችሁ? ትግስት ነኝ። በዚህ ቻናል አዲስ ከሆናችሁ የማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት ኢሉስትሬሽን ፎር ኦፍ ባንክ ሪኮንሲሌሽን ነው። ከዚህ ቀደም በነበረው ክፍል አንድ ቪዲዮ ላይ ባንክ ሪኮንሲሌሽን ምን እንደሆነ፣ ባንክ ስቴትመንት ምን እንደሆነ እና እንዴት ተደርጎ ባንክ የማስታረቅ ስራ እንዴት እንደሚሰራ ተመልክተናል። ዲቴል በዝርዝር ሁኔታ ተመልክተናል። ዛሬ ደግሞ በቁጥር እንዴት እንደሚሰራ እናያለን። ለዚህ ቻናል አዲስ ከሆናችሁ የደወል ምልክቷን በመጫን ሰብስክራይብ አድርጉ። ምክንያቱም በተለያየ ጊዜ ቪዲዮ አፕሎድ በማደርግበት ጊዜ ፈጥኖ እንዲደርሳችሁ ማለት ነው። ላይክም አድርጉ። ለሚያስፈልጋቸው እንዲደርስ ሼር በማድረግ ተባበሩ። እንግዲህ በክፍል አንድ ቪዲዮ ላይ እንደተመለከት ነው አንድ ድርጅት ከገንዘቡን ባንክ የሚያስቀምጥ ከሆነ እና ክፍያ በቼክ የሚከፍል ከሆነ ከባንክ ስቴትመንት ይቀበላል እና በየወሩ በየጊዜው በባንኩ ላይ ጋር ያለውን ሪከርድ እና በሱ በድርጅቱ በኩል ያለውን ሪከርድ ምዝገባ ማስታረቅ አለበት። ያ ደግሞ ሰውየው ይሄ ባንክ ማስታረቅ ስራ መስራት ምንድን ነው ብለናል። ጠቀሜታው አንደኛ በባንክ ያለውን ገንዘብ ትክክለኛነት ለማረጋገጥ፣ መጭበርበሮች እንዳይኖሩ የመሳሰሉትን ነገሮች ለመቆጣጠር የሚረዳ ነው ብለናል። ስለዚህ አሁን መጀመሪያ ባንክ ስቴትመንቱን እና የድርጅቱን ሪከርድ አንድ በአንድ ላይን ባይ ላይን ማናበብ አለበት። ካናበበ በኋላ ልዩነቶች ይገኛሉ። አሁን በዚህ ኢሉስትሬሽን ላይ እነዚህ የተገኙ ልዩነቶች ናቸው ማለት ነው እና በቀይ ያደረግኳቸው በባንኩ በኩል መስተካከል ያለባቸው ትራንዛክሽኖች ናቸው እና እነዚህ የባንኩ ናቸው። ስለዚህ እንመልከታቸው። አሁን መነሻው አንደኛ ተራ ቁጥር ላይ the bank statement for Haile PLC indicates a balance of BR 77,040 as of July 31 and the balance of cash in bank in Haile PLC's ledger account on the same date is 32,760 ነው። አሁን እቺ የባንኩ ባላንስ ናት። በቀይ ጻፍኳት። የባንኩ ባላንስ 77,040 ነው የሚያሳየው በ31 ላይ ማለት ነው። ከዛ ቼክ ነምበር 5523 ፎር ብር 9620 ኤንድ ቼክ ነምበር 6547 ፎር ብር 10,000 አር አውትስታንዲንግ። አሁን ይሄ ማለት አውትስታንዲንግ ቼክ ማለት ድርጅቱ ይሄ አስቀማጩ ድርጅት በቼክ ጽፎ ለሰዎች ሰጥቶ የሚከፈል ቼክ ሰጥቶ ሰዎቹ ግን ይሄ ቼክ በአንድም በሌላ ምክንያት ባንክ ሄደው በዛ እስከዛ ለት ድረስ አልተቀበሉም ወይም አልተከፈለም ይሄ ብር። ነገር ግን አስቀማጩ ከፍየዋለሁ ብሎ መዝግቧል። ስለዚህ ባንክ ስላልደረሰ ባንኩ ስላልከፈለው በባንኩ መዝገብ ላይ አይታይም። ሌላኛው አራተኛው the deposit of July 31 birth 34,300 is not on the bank statement. ይሄ ደግሞ ዲፖዚት ኢን ትራንዚት ይባላል። ማለትም ጁላይ 31 ላይ አስቀማጩ ድርጅት ባንክ አስቀምጧል፣ አስገብቶታል እና አስገብቶም በራሱ መዝገብ ላይ መዝግቦታል። ነገር ግን ባንኩ ይሄንን 34,300 ብር በባንክ ስቴትመንት ላይ አላሳየውም። ምን ሊሆን ይችላል? ለምሳሌ እንደ ምሳሌ ብንወስድ ዲሴምበር 31 ላይ ከሰዓት በኋላ ያሉትን ገቢዎች በሙሉ ባንኩ ክሎዚንግ የክሎዚንግ ቀን ነው ብሎ ከሰዓት በኋላ ክሎዚንግ ስለሚሰራ ከሰዓት በኋላ የገቡትን ገቢዎች በሙሉ በነገው ዕለት ወይም ደግሞ ኦገስት 1 ላይ የሚይዛቸው ቢሆን በባንኩ ሪከርድ ላይ አይታይም ማለት ነው። ምና የሚገኘው ይሄም ሪከርድ ባንኩ ዲሴምበር ማነው ኦገስት 31 ላይ ነው የሚገኘው። ሌላኛው a check is removed from the account of Haile for bir 320 that should have been removed from the account of another customer of the bank. አሁን ደግሞ
ባንኩ ላይ የሰራው ስህተት የ320 ብር ክፍያ የሌላ ከስተመርን የሚመለከት ከሌላ ከስተመር አካውንት ላይ መከፈል የሚገባውን ከሀይሌ ላይ ከፈልኩ ብሎ መዝግቧል 320። እነዚህ ናቸው አሁን በዚህ ስቴትመንት ላይ ሲናበብ ያገኘው በባንኩ በኩል መስተካከል ያለባቸው አጀስትመንት የሚያስፈልጋቸው እነዚህ አራት ነገሮች ናቸው ማለት ነው። እስቲ እንም አሁን በቅድሚያ የምንሰራው በባንክ ስቴትመንት በኩል ያለውን አጀስትመንት እንሰራለን ማለት ነው። እንግዲህ ሃይሌ ድርጅቱ የድርጅቱ ስም ወይም ደግሞ የዲፖዚተሩ ስም ሃይሌ ፒኤልሲ ነው። ከዛ የዶክመንቱ አይነት ባንክ ሪኮንሲሊሽን ነው። ጁላይ 31, 2021 ይሄ ሄዲንጉ ነው ማለት ነው። ባላንስ ፐር ባንክ ስቴትመንት ቅድም እዛ ላይ እንዳየነው 77040 ነው የሚያሳየው። ከዛ ዲፖዚት ኢን ትራንዚት ማለትም ዲፖዚተሩ ብሩን ባንክ አስቀምጧል ግን በባንኩ ሪከርድ ላይ ያላገኘ ነው ዲፖዚት ኢን ትራንዚት ይባላል። እሱ አሁን እዚህ ባላንስ ላይ መደመር አለበት ምክንያቱም ባንኩ ስላልመዘገበው። ከዛ ሌላኛው ባንክ ኢረር ነው። ከሌላ ሰው አካውንት ለምሳሌ ይሄ ሃይሌ አይደለ ከሀብታሙ ከሚባል ሰው አካውንት ላይ መቀነስ የሚገባውን ብር ከሃይሌ አካውንት ላይ በመቀነሱ ይሄንን በማነስ ስለሚታይ 320 ብር መደመር አለበት ማለት ነው። ምክንያቱም ያላግባብ ነው ከሃይሌ ላይ ተቀነሰው። ስለዚህ የሁለቱ ድምር ተደማሪ ያገኘ ነው እነዚህ ነው። ስለዚህ የሁለቱ ድምር 34620 ይሆናል ማለት ነው። የሁለቱ ድምር ስንት ይመጣል? 111660 ይሆናል። ከዛ ተቀናሹን ደግሞ እንመልከት። ዲዳክት አውትስታንዲንግ ቼክ። አውትስታንዲንግ ቼክ የሚባለው ቅድም እንደነገርኳችሁ አስቀማጩ ድርጅት ወይም ዲፖዚተሩ በቼክ ጽፎ ክፍያ ከፍሎ ለሰዎች ቼክ ቁጥር 1241 እና ቼክ ቁጥር 1241 9620 ብር የያዘ ቼክ ቁጥር 1245 10000 ብር የያዘ ቆርጧል። ቼክ ጽፏል ከፍያለውን ብሎ በራሱ መዝገብ ላይ መዝግቧል። ግን ይህ ቼክ በተለያየ ምክንያት ባንክ አልደረሰም። ይህ ስቴትመንት እስከመጣበት ጊዜ ድረስ ባንኩ አልቀነሰውም። ስለዚህ አሁን ከባንኩ ላይ መቀነስ አለበት ማለት ነው። አሁን የሁለቱን መዝገብ ለማጣጣም አይደለ እየሰራን ያለነው። ይሄ በዲፖዚተሩ አካውንት ላይ ተቀናሽ ተደርጓል ባንኩ ግን ስላልደረሰው አልቀነሰም። ስለዚህ ሁለቱን ማሽ ለማድረግ ምን ማድረግ አለብን? ከባንኩ ሪከርድ ላይ መቀነስ አለብን። የሁለቱ ድምር 19620 መጣ። ከዛ ከዚህ ከሰብቶታሉ ላይ ስንቀንስ ከ111660 ላይ ይሄን 19620 ስንቀንስ 92040 ይመጣል ማለት ነው። አጀስትድ ባንክ ባላንስ 92040 ነው ማለት ነው። አሁን የባንኩን ካስታረቅን በኋላ በዲፖዚተሩ በኩል ያለውን ደግሞ መዝገብ እና ማስታረቅ ስራ እንሰራለን ማለት ነው። እዚህ ላይ እንደምንመለከተው ያው በተመሳሳይ ቀን ማለት ጁላይ 31 ላይ የዲፖዚተሩ ካሽን ባንክ የሃይሌ ፒኤልሲ ሌጀር የሚያሳየው 32760 ነው። ከዛ እንግዲህ በጥቁር የተጻፉት በሙሉ የዲፖዚተሩን የሚመለከቱ ናቸው። ኢረር ኢን ሪከርዲንግ ቼክ ነምበር 5386 ፎር ብር 2000 ኢዝ ሪከርድድ ኢን ካሽ ፔመንት ጆርናል አዝ ብር 1760። ምንድነው ቼክ ነምበር 5386 ላይ 2000 ብር ተከፍሎ ነገር ግን ሲመዘግበው ሌጀሩ ላይ ዲፖዚተሩ ሌጀሩ ላይ ማነው ጆርናል ካሽ ፔመንት ጆርናሉ ላይ ሲመዘግብ 1760 ብሎ በማነስ መዝግቦታል ማለት ነው። ግን የከፈለው በትክክል የተከፈለው 2000 ነው። መዝገቡ ላይ ግን ከፈልኩ ብሎ የመዘገበው 1760 ነው። ሌላኛው ኖት ኤንድ ኢንትረስት ኮሌክትድ ባይ ዘ ባንክ ብር 60000 ኤንድ ብር 1800 ሪስፔክቲቭሊ ኖት ሪከርድድ ኢን ካሽ ሪሲት ጆርናል። ይሄ ደግሞ ኖትስ ሪሲቨብልን በተመለከተ ከዚህ ቀደም ተከታታይ ቪዲዮዎች ሰርቻለሁ። እዛ ሄዳችሁ ዲቴይሉን ተመልከቱት። ለአሁን ግን ለማስታወስ አንድ ድርጅት የሆነ እቃ በክሬዲት ሲሸጥ ደንበኛው በተለያየ ምክንያት ለመክፈል ካልቻለ ምን ያደርገዋል? ቀኑን ለማራዘም
እና ህጋዊ ለማድረግ ወደ አካውንት ሪሲቨብል የተባለውን መጀመሪያ በአካውንት ሪሲቨብል ተመዝግቦ የነበረው ወደ ኖትስ ሪሲቨብል ይቀይረዋል። ይሄ ኖትስ ሪሲቨብል ህጋዊ ነው እና ኢንትረስትም አለው። ከዛ ይሄ ሻጩ ድርጅት ማለት ነው ኖቱን ያዘው ብር ሲያስፈልገው በመሃል ባንክ ይሄንን ኖትስ ባንክ ይወስድና ለባንክ ያስይዝና ከባንክ ብር ይበደራል። ከዛ ባንኩ ይበደርና እንዳጋጣሚ ግን ለሱ የሚመለስ ፕሮሲድ ቢኖረው እና ኢንትረስት ቢኖረው ባንኩ ኮሌክት አድርጎ ለአካውንቱ ላይ ያስገባለታል ማለት ነው። ይሄንን እንግዲህ ባንኩ ማን ነው ዲፖዚተሩ የሚያቀው ባንክ ስቴትመንት ሲደርሰው ነው እንጂ ከዛ በፊት ምንም መረጃ ስለሌለው አልመዘገበው። ሌላኛው NSF check. NSF check ማለት non sufficient fund ነው። ምንድነው? አንድ ድርጅት የሆነ check ይቀበላል። ለምሳሌ ይሄ አስቀማጩ ከXYZ ከተባለ ድርጅት ላይ check ተቀበለ። checkን ተቀበለና ኃይሌ ነው እንግዲህ ከXYZ check ተቀብሎ ባንክ ዲፖዚት አደረገው። ባንክ ዲፖዚት ሲያደርገው የኃይሌ ባንክ አቢሲኒያ ባንክ ነው ብለን እናስብ፣ የኤክስዋይዚ ባንክ ደግሞ ኮሜርሻል ባንክ ነው ብለን እናስብ። ከዛ አቢሲኒያ ባንክ ይሄ የተቀበለውን ቼክ ከኮሜርሻል ባንክ ቼክ ሲያደርግ በዚህ አካውንት በኤክስዋይዚ አካውንት ለዚህ ብር የሚሆን በቂ አካውንቱ ላይ በቂ ብር የለም፣ በቂ ፈንድ የለም ይለዋል። በዚህ ጊዜ አቢሲኒያ ባንክ ይሄንን ቼክ ለማይመልሳል ለኃይሌ ይመልስለታል። ኃይሌ ግን መጀመሪያ ምን ብሎ መዝግቧል? ብር አለኝ ብር ዲፖዚት አድርጌያለሁ ብሎ መዝግቦ ነበር። ባንኩ ግን NSF በተባለ ምክንያት መለሰው፣ አልመዘገበው። ሌላኛው ባንክ ሰርቪስ ቻርጅ ነው። ባንክ ሰርቪስ ቻርጅ እንደዚሁ ባንኩ ለዲፖዚተሩ ለሰጠው አገልግሎት ቻርጅ የሚያደርገው የአገልግሎት ዋጋ ነው። ያም ደግሞ ይሄ ባንክ ስቴትመንት እስከደረሰው ድረስ ዲፖዚተሩ ስለማያውቀው አልመዘገበውም፣ ባንኩ ግን መዝግቧል። እንግዲህ አሁን በዚህ ባንክ ስቴትመንት ሲናበብ በዲፖዚተሩ በኩል የተገኙት እነዚህ ናቸው። እስቲ የዲፖዚተሩን አካውንት እናስታርቅ፣ አጀስት እናድርግ። እንግዲህ ቅድም እንደተመለከትነው ባላንስ ፐር ዲፖዚተር ሪከርድ 32760 ነው ብለናል። ከዛ የሚደመሩ አድ ኮሌክሽን ኦፍ ኖትስ ኤንድ ኢንትረስት፣ ቅድም ኖትስ እና ኢንትረስት ባንኩ ኮሌክት አድርጎለት አላለንም? እሱ እዚህ ላይ ዲፖዚተሩ ስለማያውቀው ስቴትመንት እስከሚመጣለት ድረስ ስለማያውቀው አሁን ይደመራል ማለት ነው። ተደማሪ ያገኘነው ይሄን ብቻ ነው። ስለዚህ የሁለቱ ድምር ስንት ይሆናል? 94560 ሰብቶታሉ ማለት ነው። ከዛ ተቀናሾችን እንመልከት። ዲዳክት እዚህ ጋር ዲዳክት ባረጋቸው ዲዳክት ቦታ አይበቃኝም። እሺ ተቀናሾች ናቸው እነዚህ ተቀናሾች። NSF እዚች ጋር ባደርግ ጥሩ ነበረ ግን ቦታው ስለማይመቸኝ ነው። እሺ NSF ቼክ ያ ባንኩ ማኖ ዲፖዚተሩ ኦሬዲ አስቀም ዲፖዚት አድርጌያለሁ ብሎ ሲያስብ፣ ባንኩ ግን ቼክ ባደረገው XYZ ካምፓኒ ኮሜርሻል ባንክ ለአቢሲኒያ ባንክ ኮሜርሻል ባንክ ላይ ቼክ አድርጎ XYZ በዚህ አካውንት በቂ ለዚህ የሚሆን በቂ ብር የለውም ብሎ ተመላሽ ስላደረገበት ዲፖዚት አድርጌያለሁ ካለው ገንዘብ ላይ መቀነስ አለበት። ከዛ ሪከርዲንግ ኢረር ምንድነው? 2000 ብር ከፍሎ ዲፖዚተሩ 2000 ብር ከፍሎ ቆይ እንመልከተው። እዚህ ጋር እንደምታዩት በቼክ ነምበር 5386 2000 ብር ከፍሎ ዲፖዚተሩ ማለት ነው መዝግቦ ማን ነው ቼክ 2000 ብር ከፍሎ ሲመዘግብ ግን 1760 ብሎ በማነስ መዝግቦታል። ስለዚህ በማነስ ስለመዘገበው 240 በ240 ብር በማነስ ስለመዘገበው ይሄ እዚህ ላይ ባላንሱ ላይ ከፍ እንዲል ያደርገዋል ማለት ነው። ስለዚህ እቺ 240 ማስተካከያ መቀነስ አለባት። ይቺ ባለመቀነሷ ኦቨርስቴት ይሆናል ማለት ነው የባንኩ ባላንስ። ስለዚህ 240 እንቀንሳለን። ከዛ ባንክ ሰርቪስ ቻርጅ ባንኩ አገልግሎት ለሰጠው አገልግሎት
ከዲፖዚተሩ አካውንት ላይ ቀንሷል። ነገር ግን ዲፖዚተሩ ይሄ እስከደረሰው ይሄ ስቴትመንት እስከደረሰው ድረስ ይሄንን ነገር ስለማያውቅ አልመዘገበውም፣ ከአካውንቱ ላይ አልቀነሰውም። ስለዚህ ከባላንሱ ላይ አልቀነሰውም። ሰርቪስ ቻርጅ፣ ባንክ ሰርቪስ ቻርጅ ዲዳክት ይደረጋል ወይም ይቀነሳል ማለት ነው። የሶስቱ ድምር 2520 ነው። ከ94560 ላይ 2520ን ስንቀንስ 92040 ይመጣል ማለት ነው። ስለዚህ የባንኩ ሪከርድ እና የዲፖዚተሩ የባንኩ ሪከርድ የው 92040 ነው አይደል ያመጣ ነው አጀስት የተደረገው አጀስትድ ባንክ ባላንስ፣ እንዲሁም አጀስትድ ዲፖዚተር ባላንስ ይሄው 92040 ነው። በዚህ መልኩ አጀስት ይደረጋል ማለት ነው። እና እንግዲህ በየጊዜው ባንክ ሪኮንሲሊሽን መስራት ለድርጅቱ ምን ያህል ባንክ ያለው አካውንቱ ሂሳቡ ትክክል መሆኑን ለማረጋገጥ የተጭበረበረ ነገር ቢኖር በጊዜው እንዲደረስበት፣ ያልተመዘገቡ ኢንካም ሬቨኑ እና ኤክስፔንስ ካለ እንዲመዘግብ፣ ለምሳሌ ኢንትረስት ሬቨኑ ነው፣ እንደገና ደግሞ ሰርቪስ ቻርጅ ኤክስፔንስ ነው። እነዚህን ነገሮች አፕዴት ለማድረግ ይረዳዋል። በሚቀጥለው ቪዲዮ ላይ ደግሞ እነዚህ ኢንትሪዎች እንዴት እንደሚሰሩ ጆርናል ኢንትሪ እንዴት እንደሚሰራ እናያለን። አሁን ስላዳመጣችሁ አመሰግናለሁ። ፕሪንሲፕል ኦፍ አካውንቲንግ መጽሐፍ ላይ ነው ቤዝ አድርጌ የሚሰራው፣ ግን የተለያዩ ዶክመንቶች ሞጁሎች ላይ በዚህ ርዕስ ላይ ከዚህ ጋር እያስተያያችሁ ስሩ። ስላዳመጣችሁ አመሰግናለሁ። ሰላም ሁኑልኝ።